ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዜናዎቹን ወደ እናንተ ማድረሰው ቁም ነገር ተስፋዬ ነኝ። በቅድሚያም ከሀገር ውስጥ የተገኙ መረጃዎችን ወደ እናንተ እናርሳለን። ኢትዮጵያ ግብጽና ሱዳን በሰባት ቀናት ውስጥ ድርድሩን ለማካሄድና በቀጣይ የድርድሩን አካሄዶችና የጊዜ ሰሌዳ ላይ ስምምነት ለመድረስ ከመግባባት ላይ መድረሳቸው ተገልጿል። የደቡብ አፍሪካ የዓለም አቀፍ ግንኙነት እና ትብብር ሚኒስትርና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ቀደም ብሎ በጥቅምት 11 ቀን 2013 ዓ.ም ምረት ለሀገራቱ በጻፉት ደብዳቤና ባስተላለፉት ጥሪ መሰረት የኢትዮጵያ ግብጽና ሱዳን የውጪ ጉዳይና የውሃ ጉዳይ ሚኒስትሮች ጥቅምት 17 ቀን 2013 ዓ.ም በበይነ መረብ ስብሰባ አካሂደዋል። ስብሰባው በአፍሪካ ህብረት ማዕቀፍ ስር እየተካሄደ ያለው የታላቁ የኢትዮጵያ ህዳሴ ግድብን የተመለከተ የሶስትዮሽ ድርድር በሚቀጥልበት ሁኔታ ላይም እንደመከረ መረጃዎች ይጠቁማሉ። የደቡብ አፍሪካው ፕሬዝዳንት ሲር ራማፎዛ ቀደም ብለው በጥቅምት መጀመሪያ ከኢትዮጵያ ግብጽና ሱዳን መሪዎች ጋር በስልክ ባደረጓቸው ውይይቶች በተደረሰው መግባባትና ባስቀመጡት አቅጣጫ መሰረት ድርድሩን ለመቀጠል ስምምነት ላይ ተደርሷል። በዚህም ሀገራቱ በሰባት ቀናት ውስጥ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ላይ ስምምነት መድረስ፣ ሀገራቱ ላይ ልዩነት ባላቸው ጉዳዮች ዙሪያ ልዩነቶቻቸውን በማጥበብና ውጤቱንም ለውጪ ጉዳይና የውሃ ጉዳይ ሚኒስትሮች ቀጣይ ስብሰባ ለማቅረብ መግባባት ላይ ደርሷል ነው የተባለው። የጥቁር አሜሪካውያን የኮንግረስ አባላት ኮከስ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ያደረጉት ንግግር ግዴለሽነት የተሞላበት እና አደገኛ መሆኑን ገልጸዋል። የፕሬዝዳንቱን ንግግር ያወገሰው ኮከሱ አሜሪካ በህዳሴ ግድብ ዙሪያ በሚደረግ ድርድር ሂደት ገለልተኛ መሆን እንደሚገባትም አስገንዝቧል። በመሆኑም በኢትዮጵያ ሱዳንና ግብጽ መካከለ እየተካሄደ ባለው የድርድር ሂደት ጣልቃ መግባት እንደማያስፈልግም አስታውቋል። ፕሬዝዳንቱ ያደረጉት ንግግር በአፍሪካ ጣልቃ የመግባትና የአፍሪካውያንን ችግር በአፍሪካውያን መፍታት የሚለውን መርህ የሚጥስና ሚዛናዊነት የጎደለው ያለውን ነባራዊ ሁኔታም ያልተገነዘበ በሚል በብዙዎች ዘንድ እየተወገዘም እንደሚገኝ ነው ተያይዞ የተገለጸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ንግግር በሀገር ሉዓላዊነት ላይ የተቃጣ መሆኑን ይህንን ተከትሎ ለሚመጣ እንቅስቃሴ ሁሉ አጻፋዊ እርምጃ ለመውሰድ ዝግጁ መሆኑን የኢትዮጵያ አየር ኃይል አስታውቋል። የኢፌዴሪ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ እንደተናገሩት የፕሬዝዳንቱ ንግግር ሀያል ሀገርን እመራለሁ ከሚል ፕሬዝዳንት የሚጠበቅም አይደለም ብለዋል። የአንድ ሀገር ሉዓላዊነት በንግግርም ቢሆን መጣስ ከባድ ጥፋት በመሆኑ ይህንን ተከትሎ ሊመጣ የሚችል ማንኛውንም አይነት ጥቃት ለመመከት አየር ኃይሉ ሙሉ ዝግጅት አድርጓል ብለዋል። ከአባይ ወንዝ ጋር በተያያዘ ጸብ እየጫሩ ያሉ አካላት ከ2000 ኪሎ ሜትር በላይ ተጉዘው በእግረኛ ጦር ይዋጋሉ ብለን አናስብም። በመሆኑም ወደ ግጭት ከተገባም ግጭቱ በቀጥታ ከአየር ኃይል ጋር እንደሆነ እናውቃለን ያሉት ዋና አዛዡ በዚህም ደረጃ እነሱ ምንድነው ያላቸው የመሳሪያ ቴክኖሎጂያቸው የሰው ኃይል ብቃት ስልጠና ደረጃቸው ምን ይመስላል የሚለውን ለይተን እናውቃለን ነው ያሉት። ከዚህም ባሻገር 24 ሰዓት አይናችን ከህዳሴው ግድብ ላይ ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ህዝብ ከሌለው ሀብት ላይ ቆጥቦ እየገነባ ያለው ፕሮጀክት በመሆኑ ከፍተኛ ትኩረት የሚሻ ቢሆንም አየር ኃይሉ ግን በጠቅላላ የአገሪቱን መሰረተ ልማቶች የፖለቲካ የኢኮኖሚ እንዲሁም ወታደራዊ ማዕከሎችን በንቃት እንደሚጠብቅም አረጋግጠዋል። ከሀገር ውስጥ የተገኙ መረጃዎችን ወደ እናንተ ማድረሳችንን አሁንም እንቀጥላለን። የአስተዳደር ወሰን የማንነት ራስ በራስ የማስተዳደር ጉዳዮች ላይ የሚደረገው አጠቃላይ አገራዊ የዳሰሳ ጥናት በመጪው ግንቦት ወር እንደሚጠናቀቅ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ገልጿል። በክልሎች መካከል የአስተዳደር ወሰን ጥያቄ ያለባቸው ዞኖች፣ ወረዳዎችና ቀበሌዎች በጥናቱ የተካተቱ ሲሆን ኮሚሽኑ የ2013 የበጀት ዓመት የመጀመሪያ ሩብ ዓመት የሥራ ክንውኑን በተመለከተም መግለጫ ሰጥቷል።
በዚህም ኮሚሽኑ በአስተዳደር ወሰን በማንነትና ራስን በራስ ማስተዳደር ጉዳዮች ላይ ጥልቅ ጥናትና ምርምር በማቅረብ ለመንግስት ምክረ ሐሳብ ማቅረቡን የኮሚሽኑ ሰብሳቢ ዶክተር ጣሰው ገብሬ ገልጸዋል። በአሁኑ ወቅት የአዲስ አበባ ዩኒቨርሲቲን ጨምሮ ከ28 ዩኒቨርሲቲዎች የተውጣጡ ከ70 በላይ ተመራማሪዎች የሚሳተፉበት አገራዊ ጥቅል የምርምር ሥራ 40% መድረሱንም አክለው ገልጸዋል። በማዕድን ዘርፍ የሚስተዋሉ የእውቀትና ሌሎች ውስንነቶችን ለመፍታት የሕግ አሰራር ማሻሻያዎች እንደሚደረጉ የማዕድንና ነዳጅ ሚኒስትር ኢንጂነር ተከለው ማ ገልጸዋል። አዲስ እየተዘጋጀ ባለው የማዕድን ሀብት ልማት ረቂቅ ፖሊሲ ላይ ግብአት ለማሰባሰብ እንዲቻል የዘርፉ ባለድርሻ አካላት ውይይትም አድርገዋል። በመድረኩ ባለድርሻ አካላት በፖሊሲው ላይ የተለያዩ አስተያየቶችና ከዚህ ቀደም የነበሩ ክፍተቶችን ያነሱ ሲሆን የውቀት ውስንነት ለዘርፉ ዋነኛ ማነቆ ናቸው ሲሉም ገልጸዋል። ኢትዮጵያ የበርካታ ማዕድናት ባለቤት ብትሆንም በማዕድን ፍለጋ ማውጣት በገበያ ድርድርና በሌሎች ዘርፉ በሚጠይቃቸው ሙያዎች ላይ ትልቅ የውቀት ውስንነት መኖሩንም አንስተዋል። በሀገር ውስጥ የፖለቲካ አለመረጋጋት፣ የውጭ ምንዛሬ እጥረት፣ የአካባቢ ህዝባዊ ፍትሃዊ ተጠቃሚ አለመሆን፣ ከፌዴራል እስከ ወረዳ ያለው የመንግስት አወቃቀር ተናቦ አለመስራት በዋናነት ከተነሱ ክፍተቶች መካከል ይጠቀሳሉ ተብሏል። ሁለት የትምህርት ሚኒስትር ባልደረቦች በጥይት ተመተው መገደላቸው ተነግሯል። ሚኒስትሩ በይፋ ማህበራዊ ትስስር ገጹ ላይ ባወጣው የሐዘን መግለጫ እንዳስታወቀው አቶ ሙላት ጸጋዬና አበባው አያልን የተባሉ ባልደረቦቹ ለስራ በሄዱበት አፋር ክልል ማንነታቸው ባልታወቁ ሰዎች በተተኮሰባቸው ጥይት ህይወታቸውን አጥቷል ብለዋል። ሚኒስትር መስሪያ ቤቱ በሐዘን መግለጫው በባልደረቦቹ ህልፈት የተሰማውን ሐዘን ገልጾ ለቤተሰቦቻቸው መጽናናትን ተመኝቷል። ውድ ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ የሚገኘው ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። የሀገር ውስጥ መረጃዎቻችን ይህን ይመስሉ ነበር። አሁን ደግሞ የቢዝነስ ዘገባና የአየር ሁኔታ መግለጫን ተከታትለን ከውጭ ሀገር ባገኘናቸው መረጃዎች ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ።
ወር ተመልካቾቻችን አሁን ደግሞ ከባህር ማዶ የተገኙ አጫጭር መረጃዎችን ወደ እናንተ እናድርስ። በቅድሚያም ጎረቤት ሀገር ሶማሊያን እናገኛለን። በሶማሊያ ሞቃዲሾ በህፃናት መርጃ ድርጅት ውስጥ ሲሰሩ የነበሩ ሁለት የጤና ባለሙያዎች መገደላቸው ተነግሯል። የተባበሩት መንግስታት ድርጅት በተፈጸመባቸው ጥቃት በፖሊዮ ላይ ይሰሩ የነበሩ ሁለት የጤና ባለሙያዎች መሞታቸውን አረጋግጫለሁ ብሏል። የሶማሊያ ባለስልጣናትም የጤና ባለሙያዎቹ ማክሰኞ ዕለት በተከሰተ ፍንዳታ የባለሙያዎቹ ህይወት ማለፉን ማረጋገጣቸው ተመልክቷል። በፍንዳታ ከመቱት ባሻገር በርካታ ሰዎች መቁሰላቸውንም የቢቢሲ ዘገባ አመላክቷል። በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በመግለጫው ሰራተኞች ለጤና ቀውስ የተጋለጡ ህፃናትን ለመርዳት ፊት ለፊት ተሰልፈው ህይወታቸውን መስዋዕት ማድረጋቸውንም አስታውቀዋል። በጤና ባለሙያዎቹ ላይ ጥቃት መፈጸም ዓለም አቀፍ ህግን መጣስ መሆኑን የገለጸው ድርጅቱ ተቀባይነት የሌለው በሰብአዊ ተግባር ላይ የተሰማሩ አካላት የጥቃት ሰለባ መሆን የለባቸውም ሲሉም ኮንነዋል። ዩኒሴፍ ለተጎጂ ቤተሰቦች ሀዘኑን በመግለጽ የሶማሊያ ባለስልጣናት ጉዳዩን በጥልቀት እንዲመረምሩትም ጥሪ አቅርቧል። የአልጄሪያው ፕሬዝዳንት አብዱል መጅድ ቴቡኔ ሆስፒታል ገብተዋል። ከፕሬዝዳንቱ ጽፈት ቤት የወጣው መግለጫ ፕሬዝዳንቱ ሆስፒታል የገቡበትን ምክንያት ይፋ ባያደርግም በመልካም ጤንነት ላይ እንደሚገኙና ከህክምና ማዕከሉ መደበኛ ስራቸውን እንደሚቀጥሉም አስታውቋል። የ75 ዓመቱ አብዱል መጅድ ታቡኔ ረዳቶቻቸው በአብዛኛው በኮሮና ቫይረስ መያዛቸውን ተከትለው ያለፈው ቅዳሜ ራሳቸውን ማገለላቸውን አስታውቀው ነበር። ማክሰኞ ዕለት ግን በዶክተራቸው ምክር መሰረት ወደ ወታደራዊ ሆስፒታል እንዲገቡ የተደረገ ሲሆን በኮሮና ቫይረስ መያዝ አለመያዛቸውን በተመለከተ ግን የተባለ ምንም ነገር የለም። ለ20 ዓመታት በስልጣን ላይ የቆዩት አብዱላ አዚዝ ቡታፍሊካ በህዝባዊ ተቃውሞ ከስልጣናቸው ከተወገዱ በኋላ ባለፈው ዓመት ህዳር ላይ የተመረጡት አብዱል መጅድ ታቡኔ በሀገሪቱ ህገ መንግስት የፕሬዝዳንትነት የስልጣን ጊዜ ለመገደብ ህዝበ ውሳኔ ለማካሄድ በዝግጅት ላይ በነበሩበት ወሳኝ ወቅት ወደ ሆስፒታል መግባታቸው ነው የተነገረው። ዘገባውን ያደረሰን አልጀዚራ ነው። የሩሲያ መንግስት በሶሪያ ኢድሊብ ግዛት የፈጸምኩት ጥቃት ለቱርክ መንግስት የአጸፋ መልስ ለመስጠት ነው ሲል ገልጿል። የአየር ጥቃቱ በሰሜን ምዕራብ ሶሪያ ፋይላቅ አልሻማ ታጣቂ ቡድኖች የልምምድ ካምፕ ላይ ያነጣጠረ ሲሆን ቡድኑም በቱርክ የሚደገፍ እንደሆነ ይታወቃል። በጥቃቱ 35 ታጣቂዎች ሲገደሉ ከ50 በላይ ታጣቂዎች ደግሞ ቆስለዋል። በሶሪያ ጦርነት ክፉኛ ከተጎዱ ግዛቶች መካከል አንዷ የኢድሊብ ግዛት ስትሆን ከ1 ሚሊዮን በላይ ዜጎች ከቤት ንብረታቸውም ተፈናቅለዋል። ሩሲያና ቱርክ በዓለማችን የተለያዩ አካባቢዎች በተቃራኒ የተሰለፉ ሲሆን በአዘርባጃንና በአርሜኒያ፣ በምስራቅ ሜዲትራኒያን፣ በሊቢያ በእጅ አዙር ጦርነት ውስጥ መግባታቸውም ይነገራል ሲል መረጃውን ያደረሰን አልጀዚራ ነው። በመጨረሻም በጨረቃ ላይ የተገኘ ውሃ ለሰው ልጆች ጠቃሚ ሊሆን እንደሚችል ተገለጸ። የአሜሪካው የምርምር ተቋም ናሳ እንዳስታወቀው ጨረቃ ላይ ውሃ ስለመኖሩ ተጨባጭ መረጃ አለን ብሏል። ውሃ ለሰው ልጆች ጠቃሚ በመሆኑ ጨረቃ ላይ ለመኖር ያለውን ተስፋ ይጨምራልም ነው የተባለው። ከዚህ በፊት ጨረቃ ላይ ውሃ መኖሩ ቢገመትም በጨረቃ ግርዶሽ አካባቢ በመሆኑ ለሰው ልጆች ጠቃሚ መሆን አለመሆኑ ላይ የተባለ ነገር አልነበረም። የናሳ እቅድ በጨረቃ ላይ የተገኘውን ውሃ ጥቅም ላይ መዋል መሆኑ የተነገረ ሲሆን የተገኘው የውሃ ሞለኪውል የናሳ እቅድ በጨረቃ ላይ የተገኘውን ውሃ ጥቅም ላይ መዋል መሆኑ የተነገረ ሲሆን የተገኘውን የውሃ ሞለኪውል ናሳ በጨረቃ ላይ ማዕከል ለመገንባት ያለውን ዓላማ ያሳካበታል ሲል የዘገበው ቢቢሲ ነው። አሁን ደግሞ ፕራይም ስፖርት መረጃችን ወደ እናንተ ይደርሳል። ተከታተሉ።
ወር ተመልካቾቻችን ፕራይም ዜናችን ይሄንን ይመስል ነበር። ዜናዎቹን ወደናንተ ያደረስኩት ቁም ነገር ተስፋዬ ነበርኩ። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜ እየተመኘን እኔ ከወዲሁ ሰናበትኩ። ቸር ጊዜ።